ሰላም እንዴት አላችሁ? ክብራን የዩቲዩብ ቻናሌ ቤተሰቦች ሚኪ ነኝ ከሚኪ ቱብ። በዛሬ ፕሮግራማችን ደግሞ የግድ ማወቅ ያለባችሁን ወሳኝ ትምህርት ይዤላችሁ ቀርብ ያለው ማለት ነው። እንግዲህ የዛሬው ፕሮግራማችን የኢሜልአችንን ስልክ ቁጥር እንዴት መቀየር እንችላለን የሚለውን በግልጽ የምናይ ይሆናል ማለት ነው። የኢሜልአችንን ስልክ ቁጥር በተለያዩ አጋጣሚዎች መቀየር ሊኖርብን ይችላል ማለት ነው። ለምሳሌ ውጭ ሀገር ያላችሁ ወይም ደግሞ አረብ ሀገር ያላችሁ እህቶቼ ወደ ሀገራችሁ ስትመለሱ በፊት የከፈታችሁበትን የኢሜል አድራሻ ስልክ ቁጥር ወደ ኢትዮጵያ ስትመጡ የኢትዮጵያን ስልክ ቁጥር የግድ መቀየር ይኖርባችኋል ማለት ነው። ሌላው ደግሞ ኢትዮጵያ ውስጥ ያላችሁም ደግሞ ሲማችሁ የከፈታችሁበት ስልክ ቁጥር የኢሜል አድራሻው ሲሙ ወይም ደግሞ ስልክ ቁጥሩ ጠፍቶባችሁ ሊሆን ይችላል። ኤኒዌይስ ደግሞ ስልኩ ቁጥሩ እምቢ ብሏችሁ ሊሆን ይችላል። ስለዚህ ዋናው ነገር የኢሜላችሁን ቁጥር መቀየር ብቻ ነው ማለት ነው። እንዴት እንደምንቀይር ደግሞ አሁን በግልጽ አሳያችኋለሁ ማለት ነው። በመጀመሪያም ለዚህ አስተማሪ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ሁል ጊዜ ደግሞ ሰኞ፣ አርብና ሐሙስ የሚለቀቁ ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። አብዛኞቻችሁ ቪዲዮ ስለቅ ያንተ ቪዲዮ ኖቲፊኬሽን አይልክልኝም እያላችሁኝ ስለጠየቃችሁኝ ነው። ኖቲፊኬሽኑን ኦን ማድረግ እንዳትረሱ ማለት ነው። አሁን በቀጥታ ወደ ዛሬ ፕሮግራማችን እንሄዳለን። በመጀመሪያም ወደ ዩቲዩብ ቻናላችሁ በክሮም ከገባችሁ በኋላ እንግዲህ አሁን ማሳያችሁ በስልኬ ነው። ግልጽ ሆኖ እና በደንብ እንዲታያችሁ ብዬ ስልኬን ላንድስኬፕ አድርጌው ነው ማለት ነው። ምን ታረጋላችሁ? ቀጥታ በዚህ በግራ በኩል የቻናላችሁ አይከን አለች። የቻናላችሁን አይከን አንድ ጊዜ ክሊክ ታረጋታላችሁ። የቻናላችሁን አይከን ክሊክ ካረጋችሁ በኋላ እንደምታዩት አማራጮች ይመጣላችኋል። እንደ ድሮ ዩቲዩብ ስቱዲዮ ምናምን ሳይሆን የምንገባው ወደ ላይ ታረጉታላችሁ። ወደ ላይ ስታረጉት እንደምታዩት ሴቲንግስ የሚል አለ። ሴቲንግስ የሚለውን ትመርጡለታላችሁ። ሴቲንግስ የሚለውን አንድ ጊዜ ክሊክ ታረጉታላችሁ። አሁን ወደ ሴቲንግ ቦታ መተናል። ክብራን የቻናል ቤተሰቦች ምን እናደርጋለን? ይሄንን ወደ ላይ ስናረገው እዚህ ጋር ሙሉ የቻናላችን ኢንፎርሜሽን ይመጣላችኋል ማለት ነው። 40 ሴቲንግ ሊሆን ይችላል ማንኛውም ነገር። ምን እናደርጋለን? አሁን እዚህ ጋር እንደምታዩት ዩር አካውንት የሚለው ስር በሰማያዊ ልክ አሁን በቀይ ያከበብኩበት እንደምታዩት ቪው ኦር ቼንጅ ዩር ጉግል አካውንት ሴቲንግስ የሚል አለ። እሱን አንድ ጊዜ ክሊክ ታረጉታላችሁ። ስቴፑን በደንብ እያያችን ክብራን የቻናል ቤተሰቦች እሱን ክሊክ አድርጋችሁ እንደጨረሳችሁ ወደ ራሳችሁ የቻናላችሁ አካውንት ኢንፎ ወይም ደግሞ መረጃ ኢንፎርሜሽን ይመጣላችኋል ማለት ነው። ቀጥታውን ወደ እሱ እንሄዳለን ማለት ነው። አሁን በስክሪኑ ላይ የምትመለከቱት የኔ የዩቲዩብ ቻናሌ አካውንት ነው ማለት ነው። ፊት ለፊት እንደምታዩት ሚኪ ቱብ ብሎ አምጥቶልኛል። ምን እናደርጋለን? አሁን ከታች ብዙ የሚስተካከሉት ከስልክ ቁጥር ውጪ ማስተካከል የምትችሉትን ነገሮች እንዳለ እዚህ ጋር ነው የምታስተካክሉት ማለት ነው። አሁን ስልክ ቁጥራችንን እንዴት ነው የምንቀይረው የሚለውን ላሳያችሁ። የራሳችሁን ስልክ ቁጥር እንዲሁም ደግሞ የተለያዩ ፓስወርዳችሁ ሊሆን ይችላል፣ ዩዘር ኔማችሁ ሊሆን ይችላል የምትቀይሩበትን ቦታ በግልጽ አሳያችኋለሁ። እዚህ ጋር እንዳላችሁ አሁን ያላችሁት ሆም የሚለው ውስጥ ነው። በዛ በኩል ሆም የሚለው ውስጥ በሰማያዊ እንደምታዩት ሆም የሚለው ውስጥ ነው ያላችሁት። ፐርሰናል ኢንፎ የሚል አለ ከጎኑ። ፐርሰናል ኢንፎ የሚለው ውስጥ ትገባላችሁ። ፐርሰናል ኢንፎ የሚለው ውስጥ ልክ በዚህ መልኩ ከገባችሁ በኋላ ወደ ፐርሰናል ኢንፎ አምጥቶላችኋል ማለት ነው። አሁን ሁሉ ኢንፎርሜሽናችሁ የቻናላችሁ እዚህ ጋር አለ ማለት ነው። አሁን ወደ ላይ ታረጉታላችሁ። እንደምታዩት ኔም ብሎ ሚኪ ቱብ ብሎ የራሴን አምጥቶልኛል። ፎቶ ሎጌንም እዚህ ጋር አምጥቶልኛል። ቀጥታ ምን ይላል? እዚህ ጋር ኮንታክት ኢንፎ የሚል አለ። ኮንታክት ኢንፎ የሚል አለ። እዚህ ጋር እንደምታዩት ከታች ፎን የሚል አለ። ይሄኛውን ስልክ ቁጥር የኔ ይሄን ቪዲዮም ለመስራት የተቸገርኩት ይህ ስልክ ቁጥር ጠፍቶብኛል ሲሙ ማለት ነው። ስለዚህ ይሄንን ፎን የሚለውን ስልክ ቁጥሬን እቀይረዋለሁ ማለት ነው። አሁን ወደ አወጣሁት አዲስ ሲም ማለት ነው። ስለዚህ ምን እናደርጋለን? አሁን ፎን የምትላለች ፎን ከምትለው ጎን በዚህ በኩል የሆነች አይከን አለች ወደ ሌላ ማስኬጃ። ከዛ እሷን አንድ ክሊክ ታረጉታላችሁ። ከዛም በኋላ ወደ ፎናችሁ ገባ ማለት ነው። እንደምታዩት ነው ፎን ነምበር ስር ገብተናል። አሁን ከዛ እንደምታዩት ስልክ ቁጥሩ አምጥቶልኛል። የኢትዮጵያን ፍላግ ባንዲራ አምጥቶልኛል። አሁን ምንድነው የምናደርገው? ይሄኛውን ፎን ነምበር መቀየር አለብን ወደ አዲሱ ስልክ ቁጥራችን ማለት ነው። ስለዚህ ምን እናደርጋለን?
እሱኑ ስልክ ቁጥሩን አንዴ ክሊክ ታረጉታላችሁ ማለት ነው። የራሳችሁን ስልክ ቁጥር ልክ ክሊክ ስታረጉት በዚህ መልኩ ይመጣላችኋል። ደን ምን ታረጋላችሁ? እዚህ ጋር ከስልክ ቁጥራችሁን በስተ ፊት ለፊት በጎን በኩል የዲሌት ምልክትና ልክ የስክሪፕቶ ምልክት አለች። የስክሪፕቶ ምልክቷን አንድ ጊዜ ክሊክ ታረጉታላችሁ ኤዲት ለማድረግ ማለት ነው። እሱን አንድ ክሊክ ታረጉታላችሁ። እንደምታዩት መጥቶላችኋል። ከዛ ምን ታረጋላችሁ? በዚህ መልኩ ከመጣላችሁ በኋላ ከታች አፕዴት ነምበር የሚል አለ። እሱን አንድ ጊዜ ክሊክ ታረጉታላችሁ። አሁን እንደምታዩት አፕዴት ነምበር የሚለውን ስትነኩት በዚህ መልኩ መጥቶላችኋል። ከዛ ምን ታረጋላችሁ? አሁን ቀጥታ ስልክ ቁጥራችሁን ትቀይራላችሁ ማለት ነው። እዚህ ጋር ምን ታረጋላችሁ? ቀጥታ ስልክ ቁጥራችሁ ቦታ ሄዳችሁ ክሊክ ታረጉታላችሁ። ክሊክ ስታረጉት እንደምታዩት ሰሌክት ሆነላችሁ ማለት ነው። ከዛ አዲሱን ስልክ ቁጥራችሁን ታስገባላችሁ። ይሄንን እንዳለ ዲሌት ታረጉታላችሁ ማለት ነው። ዲሌት ካረጋችሁ በኋላ ሲደመር ብላችሁ ትጽፋላችሁ። ሲደመር ብላችሁ ከጻፋችሁ በኋላ 251 ብላችሁ ትጽፋላችሁ። የኢትዮጵያ ኮድ ስለሆነ ማለት ነው። ከዛ አዲሱን ስልክ ቁጥራችሁ ታስገባላችሁ። እኔ አሁን ላስገባ። እዚህ ጋር ስልክ ቁጥራችሁን ስታስገቡ 251 ብላችሁ ከጻፋችሁ 09 ብላችሁ ሳይሆን የምትጀምሩት 9 ብላችሁ ነው። 0ን ትተውታላችሁ ማለት ነው። ከዛም 9 ብላችሁ ከዛም ስልክ ቁጥራችሁ ሙሉ ታስገቡለታላችሁ ማለት ነው። አሁን የራሴን ስልክ ቁጥር አዲስ ያወጣሁትን ሲም ስልክ ቁጥር አስገብቼላታለሁ። እንደነገርኳችሁ 251 ብላችሁ 09 መጻፍ የለባችሁም 9 ብላችሁ ነው የምትጀምሩት ማለት ነው። አሁን እንደምታዩት ከታች ኔክስት የምትላለች ኔክስት የምትለዋን አንድ ጊዜ ክሊክ ታረጋታላችሁ። አሁን ኔክስት ብላችሁ ልክ በዚህ መልኩ ይመጣላችኋል። ስለዚህ ምን ታረጋላችሁ? ይሄንን ስልክ ቁጥር የምትቀይሩት በኮድ ነው። ኮድ ይላክላችኋል ማለት ነው። ስለዚህ ምን ታደርጋላችሁ? ኮድ እንዲልክላችሁ ምን ታረጋላችሁ? ከዚህ ጋር how do you want to get the code የሚል አለ። ቴክስት ሜሴጅ በቴክስት እንዲገባላችሁ ወይም ደግሞ I want to skip verification የሚል አለ። በቬሪፊኬሽን ኮድ እንዲላክላችሁ ተፈለጋችሁ ማለት ነው። እኔ ለነገሩ አሁን ቴክስት ሜሴጅ የሚለውን እዛው ላይ እንዳላረገውና ጌት ኮድ የምትለውን ክሊክ ታረጉታላችሁ። በነገራችን ላይ ለምንድነው እዚህ ጋር ኮድ የሚለን ካላችሁ የናንተ ቻናል የናንተ አካውንት ይሆን እንደሆነና እንዳልሆነ የምታረጋግጡበት ነው ማለት ነው። ስለዚህ አሁን ይሄኛው ቬሪፊኬሽን ወይም ደግሞ ሜሴጅ የሚገባልኝ አሁን አዲስ ባስገባውት ስልክ ቁጥር ነው ማለት ነው። ስለዚህ ጌት ኮድ የምትለውን አንድ ጊዜ ክሊክ ታረጉታላችሁ። ጌት ኮድ የምትለውን አንድ ክሊክ ካረጋችሁ በኋላ እንደምታዩት አሁን እዚህ ጋር ፊት እንደምታዩት ኮድ ልኮልኛል። ይሄው በሜሴጅ ኮድ ልኮልኛል